የመጀመሪያው የቪክትሪ ላይን የድል መስመር ጠላትን ማወቅ ነው። ብዙ ሰው ጠላቱን ያውቃል። ዝም ብሎ ሲያለቅስ ነው፣ ዝም ብሎ የሆነ ነገር ሲል ነው የምታዩት እንጂ ለይቶ አላወቀም። ካላወቃችሁ አታሸንፉም። ካላሸንፋችሁ ሁልጊዜ ታለቅሳላችሁ፣ ሁልጊዜ በእፍረት በኪሳራ ትኖራላችሁ። የእናንተን ድል የሚወስነው ተጋጥማችሁ ያሸነፋችሁት የጠላት ብዛት። ብዙ ጠላቱን የሚያሸንፍ ሰው ብዙ ይስቃል። ምንም የማያሸንፍ ሰው ምንም አይስቅም። ሰው ዝም ብሎ በቸርነቱ የሚባል ነገር የለም። ትዋጋለህ፣ ታያለህ፣ ትመታለህ፣ ታሸንፋለህ፣ ትስቃለህ። ያላሸነፍከው የጦርነት ሜዳ ድል አያወራልህ። ያለየኸው ጠላት አይሸነፍልህም። በምን አድሬስ ታደርገዋለህ? የእናንተ ድል የሚጀምረው ስትዋጉ አይደለም፣ ጠላታችሁን ስታቁ። በየትኛውም በፍጥረታዊም ዓለም በመንፈሳዊም የማታውቀው ጠላት ገዝግዞ ነው የሚጥልህ። የቱ ጋር እንደምትመታ እንኳን አታውቅም። ምን ላይ እንደሚያዞርብህ እንኳን አታውቅም። የእናንተ ድል ያለው በስውር በምታረጉት የጽድቅ ሐሳብ ላይ። ነገር የሚጀምረው ከአደባባይ ሳይሆን ከጓዳ እንደሆነ ሳታቅ ትጀምረዋለህ። አደባባይ ላይ ውርደት፣ አደባባይ ላይ ሼም፣ ነገር አይጠነክርም። ሽባ ስትሆን ታያለህ። አንደኛ ሳሙኤል 17 ላይ የዳዊት ድል የጀመረው አደባባይ ላይ አለ። የዳዊት ድል የጀመረው ንጉሱ ሳውልን ከማግኘቱ በፊት አባቱ ባሰማራው መንገድ ላይ የሚመጣውን ነገር በድብቅ ይመታ ነበር። አየህ፣ በስውር አንበሳ ሳትገድል በአደባባይ አትገል። ምክንያቱም በስውር ያልተለማመድከውን አደባባይ ላይ ሽባ ነህ። የተሰወረ ነገር እግዚአብሔር ያስለመደህ ነገር ካለ አደባባዩ ይቀላል። አሁን ብዙ ሰው በስውር አንበሳ ለሚገለው በስውር ፖርኖግራፊ የሚያየው ስለዚህ ሲወጣ ገለባ ነገር ዝም ብሎ የገፋው የሚጥለው ዝም ብሎ ንግግር ብቻ ነው። ለምን? የእሱ ሴክሬት ኤክስፒሪየንስ ለስትና ርኩሰት። አንዳንዱ ግን የበረታ ግን አደባባይ ላይ ለእነንትናም ለእነንትናም ሳያሳብቅ በሩን ዘግቶ በስውር እግዚአብሔር የሚፈልገው ነገር ያረጋል። ምንድን ነው ያ ስውር ነገር? አንድ ሰው ጭንገፋ ይበል እስቲ። ጭንገፋ ይሄ ትርጉም ካልገባችሁ ከዚህ በኋላ የምለው ነገር አይገባችሁ። ምክንያቱም ህይወታችሁ ላይ አሁን የምናገረውን ነገር ካላገኛችሁት እናንተን የሚመለከት ነገር አይደለም ማለት ነው የምናገረው። ስለዚህ ለሌሎች ነው አሜን የምትሉት። ለእናንተ አሜን እንድትሉ መልእክቱ ውስጥ እግዚአብሔር የሚናገረው ሀሳብ ውስጥ ራሳችሁ ማግኘት አለባችሁ። ስለዚህ አንድ ሰው ጮክ ብሎ እስቲ ጭንገፋ ይበል። ጭንገፋ የጭንገፋ የሚባለው እኛ በምንግባባበት ቋንቋ የነገርኳችሁ ቃል ነው። ግን ይሄ ሀሳብ ባሪየርነስ ከሚል ወይም ደግሞ አለመከናወንን ሪፕሬዘንት ከሚያደርግ የእንግሊዝኛ ቃል የመጣ ነው። ግን ጭንገፋ ማለት ምንድን ነው ራሱ? አሁን ብዙ ሰው ጭንገፋ የሚመስለው የሆነች የደረሰች የሶስት ወር እርጉዝ ሴት ወይም ዘጠኝ ወር የሞላት ሴት ልጅ መውለድ ሲያቅታት ወይ ደግሞ ልጇ ሲሞት ወይ ሲጨነግፍ ሲበላሽባት ጨነገፈባት እንላለን። ግን ጭንገፋ ሁለንተናዊ ነው። በሁሉም የህይወታችሁ ክፍል ፈልጋችሁ ጭንገፋ ካላገኛችሁ እግዚአብሔር አምላክ ረድቷቸዋል። ግን አንድም ቢሆን በህይወታችሁ አቅጣጫ ላይ ጭንገፋ ካያችሁ ግን ዛሬ እግዚአብሔር የሚናገረው ላንተ ወይ ላንቺ ነው ማለት ነው። አሜን። እና እግዚአብሔር አምላክ ነግሮ ሊሸኛችሁ ሳይሆን ሰብሮ ሊሸኛችሁ ነው። አሜን። ስለዚህ አንድ ሰው ጮሆ ጭንገፋ ይሰበራል ይባል። ጭንገፋ ይሰበራል። አንድ ሰው በስራ ወይም በንግድ እየሰራ ያለ እደርስበታለሁ ብሎ የሚያስብበት የኢኮኖሚ ስታተስ ወይም ሰዎች በዚያ አካሄድ እዚህ ይደርሳል ብለው እያሰቡ ሳለ መሀል ላይ እንክትክት ብሎ ያለህን ነገር ሻሽጠ ባዶህን ቀርተ ዘግተ ስትሄድ ይሄ ምን ይባላል? ጭንገፋ ይባላል። ልስን ሰው በሚፈልገው የህይወት አቅጣጫ ላይ ዳር የደረሰ ጉዳይ ከሌለው ሂጋት በቃ ደ ስፒሪት ኦፍ ባሪየርነስ አጠገቡ ነው ያለ። የጭንገፋ መንፈስ ቻሌንጅ እያደረገው ነው። እሱን መንፈስ ዛሬ አደባባይ ላይ እንጨት እንደሚሰበር እኔ ዛሬ ሰብረዋለሁ። አሜን። ይሰበር የሚል ሰው ጮሆ አሜን ይበል። አሜን። አገባለው ያለ ሰው እጮኛ አይቶ ለብዙ ጊዜ ኢንቨስት አድርጎ ፕሮግራሙን ከጨረሰ በኋላ በሆነ ምክንያት ያ የጋብቻ ሁኔታ ተቋርጦ ልቡ አዝኖ አቀርቅሮ የሄደ ሰው ወይም እንዲህ አይነት ኤክስፒሪየንስ ያለው ሰው ካለ ይሄ ምን ይባላል? ጭንገፋ። አይ ሲ አንድ ሰው ጮክ ብሎ ይናገር። ምን ይባላል? ጭንገፋ። ታንክ ዩ። ከዚህ በላይ ተናገሩ። ምን ይባላል? ጭንገፋ። ወደ ውጭ ሀገር ሊሄድ ነው፣ እዚህ መሄድ ፈልጋለሁ፣ በዚህ አቅጣጫ ላይ ያለውን መከናወን
እግዚአብሔር አምላክ ነግሮኛል ብሎ ተነስተ ሁሉ ነገር አልቆ ኤምባሲ በር ለሄዶ ኖ ከተባለ ይሄ ምን ይባላል? ጭንገፋ። አሁን ፈልገው አንተ ራስህ ፈልገው። እኔ የተናገርኩ አንድ አንዶቹን ምናልባት ኮኔክት አረግ ይሆናል፣ ግን አብዛኛዎቹን አንተ ነው የምታቀው። ልጆች ወልዳችሁ ልጆቻችሁ ተወልደው አድገው የሆነ ቦታ ይደርሳሉ ብላችሁ ስታስቡ ገራባ ቤት ወይም ደግሞ ከሱስ ጋር በተገናኘ ወደ ኋላ ሲቀሩና ልባችሁ ሲሰበር ስታዩ ይሄ ምን ይባላል? ጭንገፋ። ማንኛውንም ከመከናወን በፊት የሚያጎሉ ምንም ነገሮች በህይወታችሁ ላይ ካያችሁ እሱ ምን ይባላል? ጭንገፋ። እግዚአብሔር ደግሞ ዛሬ ይሄን ጭንገፋ እንደ ተግዳሮት በህይወታችሁ ላይ ቆመውን ጭንገፋ እግዚአብሔር ምን አለ? እሰብረዋለሁ አለ። አሜን። አንድ ሰው ጮሆ ይሰበራል ይባል። ይሰበራል። የትኛውም ጭንገፋ ይበሉ። የትኛውም ጭንገፋ ዛሬን አያልፍም። ዛሬን አያልፍም። እግዚአብሔር አምላክ በሉ። እግዚአብሔር አምላክ አሁን ይሰብረዋል። አሁን ይሰብረዋል። በጣም ልብ የሚጥል ነገር፣ የሚያሳፍር ነገር ሰይጣን ሊያዋርዳችሁ ሲፈልግ the spirit of barrierness ነው የሚልክባችሁ። የኮፎከራችሁት ነገር እንዲኮኖ ብላችሁ ያወራችሁለት ልባችሁን የጣላችሁበት ነገር እንክትክት አርጎ ጨርሶ አንገታችሁን አቀርቅራችሁ እንድትመለሱ ሰው እንዲስቅባችሁ ማድረግ ሲፈልግ the easiest system በጣም ቀላሉ መንገድ ጨለማ የሚጠቀምበት የጭንገፋ መንፈስ ነው የሚልከው እና ያወራከውን ያሳፍራ አደባባይ እንደ ጭንገፋ ደግሞ የሚያስጠላ ነገር ይለ። አሁን አገልግሎት ቢሆን አገልጋዮች አሁን መንፈሳዊ ነገር ቢሆን ፍጥረታዊ ነገር ቢሆን አሁን ከመለው ነገር ጋር ወሰዱት ሲሪየስሊ ካላያችሁት በፍጹም ይሄን መንፈሳት ታሸንፉ። በህይወታችሁ ባትሎቻችሁን ወይም የምትዋጉበትን ሜዳ ካልተረዳችሁትና የምትዋጉትን ጠላት ምን አይነት እንደሆነ ካላወቃችሁ አታሸንፉት። የመጀመሪያው የቪክትሪ ላይን የድል መስመር ጠላትን ማወቅ ነው። ብዙ ሰው ጠላቱን ያቀ ዝም ብሎ የአርባ ቀን እድል ይመስለዋል። ዝም ብሎ ሲያለቅስ ነው፣ ዝም ብሎ የሆነ ነገር ሲል ነው የምታዩት እንጂ ለይቶ አላወቀም። ምንድነው? what's your challenge? ይሄን ካላወቃችሁ መጀመሪያ ኢንቨስቲጌት አርጉ። ካላወቃችሁ አታሸንፉም። ካላሸነፋችሁ ሁል ጊዜ ታለቅሳላችሁ። ሁል ጊዜ በእፍረት በኪሳራ ትኖራላችሁ። ዛሬ እግዚአብሔር እንደዚህ ያለኝ በህይወታችሁ የትኛውም ክፍል ላይ ሄዳችሁ ዳርሳት ደርሱ አቁማችሁ ያጎነበሳችሁ ሰዎች ትበቀላላችሁ ዛሬ። አሜን። ምክንያቱም እግዚአብሔር አምላክ ይሄን ቀን የሰራው ላንተ ነው። አሜን። ይሄን ቀን የሰራው ላንቺ ነው። አሜን። በኢየሱስ ስም ጭንገፋ ይሰበራል። አሜን። አንድ ሰው ጮህ ይሰበራል ይበል። ይሰበራል። በጣም የሚያበሳጨኝ ነገር፣ በጣም የማዝነው ነገር በዚህ አይነት መንፈስ ነው እንደምትሉት አይደል? ብዙ ሃያላንን አስለቀሰዋል። መንፈሱ አደገኛ መንፈስ ነው። ብዙ ሃያላን ታላላቆችን አስነቅሷል። ብዙ ቤተሰብ በትኗል። መንፈሱ እግር አለ፣ መንፈሱ እጅ አለ፣ መንፈሱ ስትራቴጂ አለ። ዝም ብሎ የሚመጣ አይደለም። አንቺ የተገለጠውን የሆነብሽን ነው የምታዩ። የሆነውን ነገር ያደረገውን ነገር ከጀርባ ግን አታዩ። እግዚአብሔር አምላክ ግን ከፊት ሳይሆን ከኋላ አይቶታል። አሜን። እሱም የጭንገፋ መንፈስ ነው። እግዚአብሔር አምላክ ምስክሬ ነው። ከዚህ ቃል ዛሬ አያልፍም። አሜን። ጭንገፋችሁ መሬት ይገባል ዛሬ። አሜን። አንድ ሰው ጮሆ ይሰበራል ይበል። ይሰበራል ዛሬ በሉ። ዛሬ በህይወቴ ክፍል ላይ፣ በህይወቴ ክፍል ላይ፣ በስኬት መንገዴ ላይ፣ በስኬት መንገዴ ላይ የተገለጠ የተገለጠ የጭንገፋ መንፈስ፣ የጭንገፋ መንፈስ አዛለው፣ አዛለው ይበሉ። እሳት ይበለዋል ዛሬ፣ ይበለዋል። አሜን፣ አሜን። እባካችሁ ድል ማድረግ የሚፈልግ ሰው ድል ቪክቶሪ አይ ሲክ ቪክቶሪ ሁልጊዜ በህይወቴ ድል እንዲሆን ፈልጋለሁ የሚል ሰው አለ እዚህ ውስጥ ዛሬ አንድ ብሎ ይጀምራል። አሜን፣ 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 አሜን። ልስን ሳቃችሁን ደስታችሁን የሚወስነው የምታሸንፉት ባትል ሜዳው ነው። አሜን በሉ ባካችሁ። አሜን። የናንተን ድል የሚወስነው ተጋጥማችሁ ያሸነፋችሁት የጠላት ብዛት ነው። ብዙ ጠላቱን የሚያሸንፍ ሰው ብዙ ይስቃል። ያስ ትንሽ የሚያሸንፍ ሰው ትንሽ ይስቃል።
ምንም የማያሸንፍ ሰው ምንም አይስቅም። ሰው ዝም ብሎ በቸርነቱ የሚባል ነገር የለም። የሚባል ነገር በቸርነቱ የሚባል ነገር የለም። ትዋጋለህ። አሜን። ታያለህ። አሜን። ትመታለህ። አሜን። ታሸንፋለህ። አሜን። ትስቃለህ። አሜን። አንድ ሰው ጮህ አሜን ይበል። አሜን። ያላሸነፍከው የጦርነት ሜዳ ድል አያወራልህ። ያለየኸው ጠላት አይሸነፍልህ። በምን አድሬስ ታረጋዋል? በምን አድሬስ ታረጋዋል? አያችሁኛ የለመድነው በሃይማኖት ውስጥ ቤት ውስጥ እንዳለ በዚህ አጣጫ ያለ በዚህ አጣጫ ያለ በጅምላ የሚባል ነገር የለም ወንድሜ። know your enemy እወቀው ጠላትህን። እግዚአብሔር እንደዚህ አለ፣ ጠላትህን ከፊትህ እንደዚህ አውጥቶ አጥፋው ይላል። ማውጣት ማለት ምን እንደሆነ ታውቃለህ? this is a revelation መለየት ማለት ነው። you have to know your enemy መጀመሪያ አውጥቶ ነው የሚያሳየህ። አሁን እግዚአብሔር እያሳየሽ ነው። አውጥቶልሻል። ለማጥፋት የተዘጋጀ ብቻ አንድ ሰው እጆቹን ያንሳ። ዛሬ በሉ እስቲ፣ ዛሬ አላቴን በሉ፣ አላቴን አጠፋዋለሁ፣ አጠፋዋለሁ። እሳት በሉ እስቲ፣ እሳት ዛሬ እሳት ያገኘዋል። አሜን። ኢየሱስ ይባረክ። አንድ ሰው ግን ጮሆ አሜን አላለ። አሜን። ጠላቴ ሆይ በሉ፣ ጠላቴ ሆይ ዛሬ ስማ፣ ዛሬ ስማ። አውቄያለሁ፣ አውቄያለሁ። look እንደ እግዚአብሔር ሰው እንደ መልእክተኛ የናንተ ድል የሚጀምረው ስትዋጉ አይደለም፣ ጠላታችሁን ስታቁ ነው። በየትኛውም በፍጥረታዊም ዓለም በመንፈሳዊም ዓለም የማታውቀው ጠላት ገዝግዞ ነው የሚጠልህ። because you don't know የቱ ጋር እንደምትመታ እንኳን አታውቅም፣ ምን ላይ እንደሚያዞርብህ እንኳን አታውቅም። የመጀመሪያው ነገር እግዚአብሔር አምላክ እንዲያረግልህ ከፈለክ አይኔን በጠላቶች ላይ ከፈተው በል። አሜን። በጠላቶች ላይ አይኔን ምን በል? ከፈተው፣ ከፈተው። know your enemy እግዚአብሔር አምላክ እንደዚህ ይላል ዛሬ። አሜን። ተሰውሮ የገዘገዛችሁን፣ አሜን። በሁሉ ያስለቀሳችሁን፣ አሜን። እስከ 2017 የደረሰውን የባሪየርነስ መንፈስ አይ ስዌር ቱ ጋድ ከዛሬ ጀምሮ አታዩትም። አሜን። ይሄንን ማየት ካልቻልክ ያንተ ነገር ዝም ብሎ ወደ ላይ ሲሄድ፣ አሜን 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 አሜን፣ ዝም ብሎ ሲያፈራ፣ አሜን፣ ዝም ብሎ ሲገሰግስ ማየት ትጀምራል። አሜን አሜን አሜን። ክብር ለጌታ ይሁን። አሜን። ዛሬ ይሆናል። አሜን። የሚያምን ሰው ጮሆ ዛሬ ይሆናል ይበል። ዛሬ ይሆናል። አምላኬ በል እስቲ። አምላኬ ይሄን ጠላት፣ ይሄን ጠላት አሳይቶኛል፣ አሳይቶኛል። ይሰብረዋል፣ ይሰብረዋል። አሜን። እኔ እንደው በጣም ነው የምደነቀው ስለ ጠላት ስትራቴጂ ሳይ። ግን አንድ ነገር ልንገራችሁ፣ ለምንድን ነው ጭንገፋ በህይወቴ ላይ የመጣው? እንዴት ነው ያ የጭንገፋ መንፈስ እድል ያገኘው የሚለው ጥያቄ ደግሞ መመለስ አለበት። ኢየሱስ ይባረክ። የጭንገፋ ምክንያት ሰይጣን በህይወታችሁ የጨመረው ወይም አንተና አንቺ ሰውረሽ የምትለማመጁ ልምምድ ነው። የተሰወረ ነገር ዘር ነው። ምናልባት አሁንም እላችሁ ነገር አንደርስታንድ ካላረጋችሁት ስሙኝ። የእናንተ ድል ያለው በስውር በምታረጉት የጽድቅ ሐሳብ ላይ። ምንም ለከበደ ለዓለሚቱ መንገር ማስተዋወቅ አያስፈልግህ፣ ለሱ ተምብኔልም ፖስተርም ማሰራት አያስፈልግህ። ኢስ ናት ቢብሊካል። ማሸነፍ ከፈለክ የማይታወቅ መንገድ አለ፣ ሰው ማያውቀው። እግዚአብሔር ግን አንተ ልታረገው የሚፈልግ የተሰወረ መንገድ። እኔ ዛሬ እሱ ልናገር። አዎ፣ አንድ ሰው ጮሆ ልናገር ወይ ፕሊዝ። እግዚአብሔር አምላክ ስሙ የተባረከ ይሁን። አሜን። ይል የተደበቀ ነገር እግዚአብሔር ሊል የሚፈልገው ሊያወራ የሚፈልገው እንድታረግ የሚፈልገው ነገር አለ። ያንን ነገር ግን ሳትረዳ ሰይጣን ደብቆ የሚሰጠ ሌላ ነገር አለ። አንተ ነገር የሚጀምረው ከአደባባይ ሳይሆን ከጓዳ እንደሆነ ሳታቅ ትጀምረዋለህ። አደባባይ ላይ ውርደትን፣ አደባባይ ላይ ሼምህን፣
ነገር አይጠነክርም። ሽባ ስትሆን ታል እግዚአብሔር አምላክ ዛሬ ተደብቆ የቆረ ነገር ያዳቪያ ካራቫስ የማውዱባ በናዝሬቱ ጌታ በኢየሱስ ስም ዛሬ እግዚአብሔር አምላክ ልክ እንደማይፈልግ እንከን ነቅሎ ያወጣዋል ዛሬ። አሜን። አንድ ሰው ጮሆ አሜን ይበል። አሜን። ስሙኝ። አንደኛ ሳሙኤል 17 ላይ የዳዊት ድል የጀመረው አደባባይ ላይ አይደለም። የዳዊት ድል የጀመረው ንጉሱ ሳኦልን ከማግኘቱ በፊት አባቱ ባሰማራው መንገድ ላይ የሚመጣውን ነገር በድብቅ ይመጣ ነበር። አየ፣ በስውር አንበልሳ ሳትገድል በአደባባይ አትገልም። ምክንያቱም በስውር ያልተለማመድከውን አደባባይ ላይ ሽባነ የተሰወረ ነገር እግዚአብሔር ያስለመደህ ነገር ካለ አደባባዩ ይቀላል። አሁን ብዙ ሰው በስውር አንበሳ አይደለም ይገለው፣ በስውር ፖርኖግራፊ ነው የሚያየው። ስለዚህ ሲወጣ አቀመሉ ገለባ ነገር ነው። ዝም ብሎ የገፋው የሚጥለው ዝም ብሎ ንግግር ብቻ ነው። ለምን? የሱ ሴክሬት ኤክስፒሪየንስ ለስትና ርኩሰት ነው፣ ክፋትና የጨለማ ሐሳብ። አንዳንዱ ግን የበረታ ግን አደባባይ ላይ ለእነንትናም ሳያሳብቅ በሩን ዘግቶ በስውር እግዚአብሔር የሚፈልገው ነገር ያረጋል። ምንድነው ያ ስውር ነገር? መጽሐፍ ቅዱስ ማቴዎስ 6 ላይ ኢን ሴክሬት እንድታደርገው የሚፈልግ 3 ነገር አለ። በምን? በሚስጥር። አንደኛው ምንድነው? ፕሬየር። አንተ ግን ስትጸልይ ወደ ልፍኝ ግባ። በስውር ላለው አባት ምን በል ጸልይ። አሜን። ፕሬየር አደባባይ ላይ የሚወጣ አይደለም። የስውር ልምምድ ነው። ይሄ ብቻ አይደለም። ስትጾም ጾም፣ ፊትን ተቀባ። ማንም ሰው እንደጾምክ እንዳያውቅ አትናገር። ሴክሬት ኤክስፒሪየንሶች ናቸው። ሌላስ? ጊቭ መስጠት። ፖስታ ያስፈልጋቸው የምትሰጠውን ሁሉ በስውር አር። እነኚህ 3 ነገሮች ስታረክ በስውር የሚያይ አባት በአደባባይ ማጋዳቪያ ኩላብሪያ ደማስ። አሁን ሰውየው ወይኔ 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 ተደብቆ ያመነዝራል፣ ተደብቆ ፖርኖግራፊ ያያል፣ ተደብቆ ሰውን ጨረሰ፣ ተደብቆ አቤት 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 ተደብቆ ልምምድ አለው፣ ተደብቆ እያንዳንዱ አደባባይ ላይ የሚወጣ ነገር እንደሆነ አያቀም። ጉልበትህን በአደባባይ ማየት ከፈለክ በስውር እርኩሰት ሳይሆን እግዚአብሔር ሰውር አርግ የሚለውን ነገር ተለማመድ። አሜን። ዳዊት እንደዚህ ነበር። አሜን አሜን አሜን። አይ አደባባይ ላይ ከሰርኩ የሚል ሰው ጨነገፍኩ የሚል ሰው ጠቅላላ ልምምድ አለው። ቼክ ዩርሰልፍ። እጆቻችሁን አንሱ። ዛሬ እግዚአብሔር አምላክ many of you delivered today. አሜን። ዛሬ ብዙዎቻችሁ ትፈታላችሁ። አሜን። you will see የሚያመልጥ የለም፣ የታሰረ ይፈታል። አሜን። አምላኬ ስሙ የተባረከ ይሁን፣ ይፈታል። አሜን። ነፃ ወጣችሁ ትሄዳላችሁ። አሜን። አምላኬ እግዚአብሔር አምላክ ጉልበታችሁን ይመልሳል። አሜን። የተሰወሩ ልምምዶች አደባባይ ላይ ያወርዳሉ። ሁሉም ነገር የሚጀምረው ግን ከሴክሬት ፕሌስ ነው። እርኩሰትን ጨምሮ ዳዊት ተጠየቀ። ይሄን ሸለፈታ መተዋለው አለው። He doesn't have an experience. ሳውል እንዲያን ልምምድ የለውም። አየውና ተው ግድ የለም አለ። መጎናጸፊያውን ሰጠው። የሆነ ነገር አረገ። እሱ እንዲያን አያቅም። ይሄኛው ግን በስውር ማሃዳቪያ ጋላባሼ ፕራዲያ ማሃቲያፖ በሩን ዘግቶ ከአምላኩ ጋር ትልልቅ ኤክስፒሪየንስ ያለው ችግር የለም ለዚህኛው አለ። አየህ አደባባይ ላይ ጎል አይደለም መምታት፣ በስውር አንበሳ መግደል አለበት። ንገሩ ታጠገባችሁ ያለው እሱ። አደባባይ ላይ ጎል አይደለም መምታት፣ ጎልያድ ዝም ብሎ አይወድቅም በሉት። ጎልያድ የሚወድቀው በስውር አንበሳ ስትጠል ብቻ ነው በሉት። በስውር የምትሰራው ስራ ደግሞ አደባባይ ላይ ኑዛዜ አይፈልግም፣ አድቨርታይዝ አይፈልግም። አሜን አሜን። ማነው አሁን ለጸሎት የሚዘጋጅ ሰው አለ እዚህ ውስጥ? ከዚህ በኋላ ደብቄ ለሰው ሳላወራ በአምላክ ፊት መነጋገር ጀምራለሁ፣ እግዚአብሔር አምላክ በአደባባይ ይከፍለኛል ብሎ የሚያምን ሰው ዛሬ መንገድ ማርሽ የሚቀይር ሰው አለ። ጭንገፋን ሰብሮ ይወጣል ዛሬ። አሜን። አንድ ሰው ጮህ ጭንገፋዬን በሎ። ጭንገፋዬ ሰብረዋለሁ በሎ። ሰብረዋለሁ። የአምላኬ መንፈስ በሎ። የአምላኬ መንፈስ የተሰወረውን የተሰወረውን የተደበቀ
የተጠበቀውን የተጠበቀውን ዛሬ ዛሬ ክፉን ነገር በሉ ክፉን ነገር ያጠፋዋል ያጠፋዋል let me show you መጽሐፍ ላይ ኢያሱ ምዕራፍ 2 እና ኢያሱ ምዕራፍ 7 ላይ ሁለት ሰዎች ታገኛላችሁ አንደኛ ይቷ ራኬብ ነች አንደኛው ደግሞ አካን ነው ሁለቱም ነገር የሚሰውሩ ናቸው listen እንዴት የተደበቀ ነገር እንደሚያጠፋ ራኬብ መጽሐፍ ሲናገር ጋለሞታ ነች ይላል ሴተኛ ዳር ነች ይላል አካን ደግሞ ምን አይነት ሰው ነው ሶልጀር ወታደር ነው ይላል ሪስፖንሲቢሊቲ የሰጠው ራኬብ ወደነሱ የመጡትን ሁለት ሰላዮች ንጉሱ ሊያጠፋቸው በወደደ ጊዜ ሰወረቻቸው ይላል አካን ፈጽማ አጥፋ ተከተባለው እርም ወስዶ ሰወረ ይላል እቺም ሰውራለች እሱም ሰውሯል እሷ ስለ ሰወረችው ነገር ትውልድ አዳነች እነ ኢያሱን አዳነች ህዝብ አዳነች ቤተሰቡን አዳነች እሱ ስለ ደበቀው ነገር ቤተሰቡን አስቀበረ የደበቀው እርም ካለ everybody has his own secret ሁሉም ሰው የራሱ ነገር አለ የደበቀው የደበቀው ነገር ያጠፋል listen ራኬብ ስለደበቀችው መልካም ነገር አዳነች እርሱ ስለደበቀው ክፉ ነገር እሱም ቤቱም በቁሙ ተቀበረ እግዚአብሔር ያያል ምንድነው ሰውረ መታረገው ነገር ጨነገፍኩ አንተ እጅም እግርም ጫንብኝ ትላላችሁ መታችሁ ግን ምንጩን አታቁም አንተ ነህ አሜን አሜን አንዳንዶቻችሁ ቀኑ ሙሉ ለሊቱ ሙሉ ስትጠጡ መታጥሩ ይሄንንም መታዩ ግብስብሱን ምን ማትለዩ ሰዎች ስልክ ላይ ተጠዳችሁ ብዙ ሰዎች እንደዚህ ነው ለስ ነው ያቺን ያወራል አደባባይ ላይ ምንም እንዳትጠብቅ ሱነር ግን ውርደት ጠብቅ በቅርብ እግዚአብሔር በአደባባይ የሚከፍል አምላክ ነው ስሙኝ የሰወርከው ነገር ወይ ያጠፋሃል ወይ ያለማሃል አሜን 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 ራኬብ ለእስራኤል ሁሉ ምስጋና ሆነች አካን መዋረጃ ሆነ እስከዛሬኛ ምን አወራዋል ሁለቱም ሰውሯ ዛሬ ነግራቸዋለሁ ሰውራችሁ የምትለማመዱት ነገር የጭንገፋ ምክንያት ነው እኔ ጭንገፋ ይሰበራል ብዬ አሟሙቅ ያልሸኛችሁ ለምን ጨነገፍኩ የሚለውን ነገር እንድታስቡበትም እግዚአብሔር እየነገራችሁ በመልካም ነገር ማነጽ ኢን ሴክሬት ማንንም ሰው ላንተ ሳያጨበጭብል በውስጥ እንደ ዳዊት መለማመድ ከፈለክ በክርስቶስ ላይ ሆነ ተለማመዳል አሜን አላለም አንድ ሰው ይሄ ውድ ነገር ነው ዋጋ የሚያስከፍል ነገር ነው ቁጭ በሉ ልንገራችሁ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ምን ይላል አንደኛ ቆሮንቶስ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል አንደኛ ቆሮንቶስ ፕሊስ በደንብ ስሙ ምዕራፍ 3 ቁጥር 12 እንደዚህ ይላል ማንም ግን በዚህ መሰረት ላይ በወርቅ ቢሆን በብርም በከበረም ድንጋይ በእንጨትም በሳርም በአገዳም ቢያነጽ የእያንዳንዱ ሥራ ምን ይላል ይገለጣል አየ ሰውረ የምታረጋቸው ነገሮች ተቀላላ ያንተ ቢልድ የምታረገ ላይፍን ቢልድ የምታረገ መንገድ ነው ኢፍ ዩ ሃቭ ቱ ቢ ሲሪየስ ቢ ሲሪየስ በቃ ሲሪየስ መሆን ካለበት ሲሪየሱን አለበለዚያ አደባባይ ላይ ይለይልህ ምክንያቱም እነኚህ የመታነጫ ማቴሪያሎች አሉዋል አሁን በደንብ ስሙኝ ወርቅ አለ ብር አለ የከበረ ድንጋይ አለ እዚህ ጋር ሳር አለ አገዳ አለ እንግሊዘኛው እንደውም ሳር በሚለው ቦታ ድርቆሽ ነው የሚለው በሳር በድርቆሽ ባገዳ ማነጽ የሚባል ነገር አለ በወርቅ በብር በከበረ ድንጋይ ማነጽ የሚባል ነገር አለ ይሄ የምታነጸው ነገር ያንተ ምስጢር ነው በብር በከበረ ድንጋይ ማነጽ ማለት በክርስቶስ ላይ በሆሊነስ በቅድስና ላይ መቆም ማለት ነው አሜን አላለም አንድ ሰው አንድ ሰው ጮህ አሜን አላለም አሜን ኦኬ ስለነኝ ድንጋዮች ስለነኝ የከበሩ ነገሮች በእውነት ከፍዬ ላሳያችሁ አንደኛው ፓርት በቀላሉ በአደባባይ ከመሬት በላይ የሚገኝ ነገር ነው እንጨት yes ፍቅፋቂ ምንም በለው አገዳ ምናምን አየር ላይ ያለ ብር ወርቅ የከበረ ከመሬት በታች በሚስጥር ቦታ ነው ያለው እንደዚህ ሁን ያለህ እግዚአብሔር ማጃቢ ያጋለ ዝም ብለህ የምታገኝ የምትዘግነው ነገር አይደለም ሁለተኛ
ብር ወርቅ የከበረ ነገር መታየው you couldn't found easily በቀላሉ ማግኘት አትችልም ያ ያኛውንስ በመኪና ጭነ መምጣት ይችላል ድርቆሽ ነው ድርቆሽ ነው አሁን በመድረው መታነጸው ነው you have to be serious አየ ጭንገፋ ምክንያት እግዚአብሔር ሲያስተምር የነገረኝ ነው መነገረው ይሄኛው ብዙ አይፈልግም ጥቂት ካገኘ ከብራሃል ያኛው ብዙም ማገኝተ ስቲል ይቀራል በገፍ ነው የምትቀበለው ተውት ይሄንንም ተውት ይሄኛውን እሳት ካገኘ ያጠፋዋል ይሄኛውን እሳት ካገኘ ያጠራዋል አሜን አልገባም ጃቪዲያ ጋር ቪያር ያጋዳባ ሲፕራዲያም አንድ ሰው ጮሆ አሜን ይበል አሜን እኔ ይበል እስቲ እኔ በእሳት በሉ በእሳት እጠራለሁ እንጂ አልጠፋም በል አልጠፋም ጉዳዩ ግን በምን አንጻሃል በምን ያነጽከው ላይፍ እንዴት ነው የተመሰረተው በርኩሰት በዝሙት በእርም ለስት ላይ መሰረት ያረገ ከሆነ በአገዳ በድርቆሽ በማይረባ ነገር ያነጽክ ነው እሳት ሲመጣ አንተንም ነገሩንም ያጠፋል ይሄ ግን እሳት ሲመጣ የበለጠ ያጠራሃል አሜን አንድ ሰው ጮሆ የተሰወረ በሉ እስቲ የተሰወረ ማንኛውም ልምምዴ ዛሬ በሉ ዛሬ በአደባባይ አወጣዋለሁ አምላክ እግዚአብሔር ይለየኛል ሴክሬት ያንተ ሴክሬት ምንድነው ወርቅ ብር የከበረ ነገር ነው ወይስ ያንቺ ሴክሬት ምንድነው ገለባ አገዳ ሳር ነው እሳቱ ይፈትናል ኢየሱስ የተባረከ ይሁን አሜን የጭንገፋ ምክንያት ሁለተኛው ህይወትን የምታነጽበት አንተ የምትታነጽበት ነገር ነው ያንተን ዴስቲኒ ቪክቶሪ ድል ስኬት የሚወስነው እንትና ምንም ስላለ ምንም አትሆን አይደለም እንዴ ምን ይሆናል ያነጽክበት ነገር አንድ ሰው ጮሆ አሜን ይበል አሜን ስሙኝ በስውር የሚደረጉ ነገሮች በጠቅላላ በአደባባይ ሪዋርድ አላቸው ክፍያ አላቸው እግዚአብሔርን ሃይማኖተኛ መስለንም ሆነንም አንሸውደው አው ጋድ ኢዝ አን አክሬት ጋድ ትክክለ አምላክ ነው እንዴ በትኑ ነው የሚያቀ አይ ምንም መሸወዳት አትችልም አሜን አጠገብ ያለው ሰው በምንድን ነው ያነጽከው ማርሽ ትቀይራለህ ወይስ ትቀጥላለህ ብሉት ጠይቁት በምንድን ነው የምታነጸው በዛ በአመጽ ትቀጥላለህ ወይስ የከበረ ነገር ሆነ ተወጣለህ ጠይቁት አጠገብ ያለው ሰው በምንድን ነው የምትሄደው በምንድን ነው መንገድን ንገረኝ ራቫጃሊ ቫኒ ሐራዲያ ካሳቪያ ራባዲያ እግዚአብሔር አምላክ ዛሬ ጭንገፋውንና የጭንገፋውን ምክንያት ከህይወታችሁ ላይ ያወጣል አሜን እንዲወጣ የሚፈልግ ሰው ማን ነው እንዲባረር የሚፈልግ ሰው ማን ነው አሜን እንዲባረር የሚፈልግ ሰው ማን ነው listen እንዲህ ብዬ ልበላችሁ የዛሬ ጸሎት የነገ ኃይልህ ነው አሜን የዛሬ ጾም የነገ ክብር ነው አሜን የዛሬ ንጽህናና ንጽህናሽ የነገ ደስታሽ ነው አሜን ሁሉም ነገር ብድራለው አሜን የዛሬ ፍለርት መዳራት የዛሬ እርኩሰት ግን የነገ የሴክሹዋል አደልተሪ ወይም የዝሙት ሱሰኝነት መገለጫ ነው ዛሬ የምታረገው ነገር አብሎ የሚያደርስሽ ቦታል ሰው ያነጽሽ ያለሽ በአገዳና በሳር እግዚአብሔር አምላክ እንደዚህ ይላቸዋል ዛሬ in which material you are build zari በምንድን ነው build ያረጋችሁ ያለችሁ ላይፋችሁ this is በጣም እንደው በእናንተ ህሊና ሊገባችሁ በሚችል ወረድ ደርጌ ነው የነገርኳችሁ አለ የገባው ሰው አለ እግዚአብሔር የሚለው ነገር የገባው ሰው ካለ please የገባው ሰው ካለ እግዚአብሔር አምላክ መልእክቱን ነግሯቸዋል አሜን የምትሄጅበት መንገድ የነገን victory ድል ይወስነዋል አሜን
ቴክ ኬር አጠገባችሁ ያለውን ሰው ቴክ ኬር በሉት ተጠንቀቅ በሉት ተጠንቀቂ በሉ በምንድን ነው የምታነጸው በምንድን ነው የምታነጸው ኢየሱስ ይባረክ አሜን አሜን የተሰወረ ነገር ያጠፋል የጭንገፋ ምክንያት ደግሞ እሱ ነው እግዚአብሔር አምላክ ዛሬ አንድ አዲስ ነገር ያረጋል አሜን መመለስ የሚፈልግ ሰው አለ yes our god is a god of second chance አሜን አምላካችን የእንደገና አምላክ ነው አሜን please እጆቻችሁን አንሱ እኔ ምለውን ከኔ በኋላ ባሉ እግዚአብሔር ይታረቃችሁ አሜን እንደገና በከበረ ነገር ማነጽ ጀምሩ አሜን ተራ ነገር ተው አቁሙ እጆቻችሁን አንሱ ረፈጋዲ ለሐራባዲያ አምላኬ ሆይ ይበሉ አምላኬ ሆይ እስከዚህ ቀን ድረስ እስከዚህ ቀን ድረስ ራሴን አልደብቅም ራሴን አልደብቅም እኔ ደካማ ሰው ነኝ እኔ ደካማ ሰው ነኝ ያነጽኩበትን አውቃለሁ ያነጽኩበትን አውቃለሁ እባክህን እባክህ ምህረት አድርግልኝ ምህረት አድርግልኝ በደምህ ጠበኝ በደምህ ጠበኝ ተከበረ በከበረ ነገር ማነጽ ፈልጋለሁ ነገር ማነጽ ፈልጋለሁ ህይወቴን በሉ ህይወቴ ዛሬ ስራው ዛሬ ስራው ጭንገፋዬ በሉ ጭንገፋዬ ዛሬ ሰበር ዛሬ ሰበር በኢየሱስ ስም ሆኖላችሁ አሜን እልልታ ያለው ሰው እንደገና ክብር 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 ይጀምራል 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 እግዚአብሔር አምላክ ስሙ የተባረከ ይሁን አሜን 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 ይሄን መልእክት 100 ጊዜ ብትሰሙት ጥሩ ነው መንፈሳዊ ነገር ምትወዱ ካላችሁ መንፈሳዊ ነገር ደስ የሚላችሁ ካላችሁ አሜን አሜን ዳዊት መንፈሳዊ ነገር የሚፈልገው የእግዚአብሔር ህልውና የሚፈልገው ልክ የዋላ አይነት ነው ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ ሁልጊዜ አንተን ትናፍቃለች አለ አይ ካንት ሊቭ ዋላ ታቀላችሁ ከውስጧ የሚወጣ ጠረን አለ በራሷ ጠረን ነው የምትሞተው ያለ ውሃ መኖር አትችልም እያጸዳች ውሃ ባለበት አታጧትም ዋላን የኔ ነፍስ አለ እንደዚህ ነች አለ ካንተ ልውና ውጪ ካንተ ቅባት ውጪ ካንተ ክብር ውጪ መኖር አትችልም አለ በቃ አለ አንድ ሰው እንደዚህ የሚጠማ ሰው ካለ ጮሆ ኢየሱስ ይበል ኢየሱስ ያ ሰው የከበረ ማቴሪያል ተጠቅሞ ህይወቱን ማነጽ ይጀምራል ዛሬ አሜን መንፈሳዊ ነገር እንደዚህ እንደምንገምተው ሃይማኖት ብቻ ጭብጨባ ብቻ የሆነ ነገር እንዳይመስላችሁ ዲፕ ነው በጣም ጥልቅ ነው እንደዚህ እንደምናወራው አይደለም በጣም ጥልቅ ነው እግዚአብሔር አምላክ ዛሬ የእያንዳንዳችሁን ህይወት ይያየረው አሜን ነፃ የሚያወጣውን ያወጣል አሜን የሚፈታውን ይፈታል አሜን የሚገላግለውን ይገላግላል አሜን አንድ ሰው ዛሬ በየትኛውም ጭንገፋ ውስጥ ሆኖ ወደ ቤቱ አይመለስም አሜን እግዚአብሔር አምላክ ምስክሬ ነው ህይወታችሁ ላይ ያለ ጭንገፋ ከዚህ ቀን በኋላ አይቀጥልም አሜን ምክንያቱም እሳት በሆነ ቃል እግዚአብሔር በልባችሁ ተገናኘ አሜን መለኮታዊ መነካካት ሆኖላችሁ አሜን አረ አንድ ሰው ጮሆ አሜን ይበል አሜን እግዚአብሔር አምላክ ወደ ያዕቆብ መጣ ያዕቆብን ገና እንዳገኘው መልአኩ ስሙን የጠየቀው ያዕቆብ ስሙ ሲጠየቅ አልደበቀም ተናገረ ያዕቆብን ህይወት ያቦቅ ወንዝ ላይ ነው ላይፉ በዲቫይን ኢንካውንተር እንደዚህ የተቀየረው ከዛ በፊት ያዕቆብ ማን ነበረ ልክ እንደ ስሙ ያዕቆብ ማለት ዘ ዲሲቨር ማለት ነው አታላይ ማለት ነው ሌባ ማለት ውሸታም ማለት አጭበርባሪ ማለት ነው እግዚአብሔር አምላክ ይሄ የተፈተነበትን ዘመን የታሻገረበትን 20 ምናምን አመት እዛ ላባ ቤት ደሞዙ የተቀያየረበት የተሰቃየበትን የህይወት አይነት ሊያነሳውና ሌላ ማንነት ለትውልድ በረከት የሚሆን ማንነት ሊሰጠው ሲፈልግ መጀመሪያ የጠይቀው ማን አንተ አለው እንዴት ነው ራስህን የምትረዳው እኔ አለ አልደበቀም ያዕቆብ ነኝ አለ አሜን እኔ አለ ሙሸታሙ ልጅ ነኝ አለ አመንዝራው ነኝ አለ በቃ ነገር የሚከብደው ማንነት ያለኝ ሰው ነኝ አለ ኦኬ አለውና እግዚአብሔር ስለሱ ከዛ በኋላ መስማት አልፈልግም ከዚህ ወዲህ አንተ ያዕቆብ አይደለህም አሜን ዛሬ መቀየር የሚፈልግ ሰው አለ? አሜን። ግዴላችሁ መቀየር የሚፈልግ ሰው አለ ዛሬ? ከዛሬ ጀምሮ አንተ ያዕቆብ አይደለህም። አሜን። አንቺ ያዕቆብ አይደለሽም። አሜን። አንቺ አታላዩ አይደለሽም። አሜን። አንቺ ኃጢአተኛው አይደለሽም። አሜን። አንተ ደካማው አይደለህም። አሜን። አንተ ባዶ ከንቱ ሰው አይደለህም። አሜን። እግዚአብሔር አምላክ ዛሬ ይቀይርሃል። አሜን። አንድ ሰው ጆቹን አንስቶ እለወጣለሁ ይበል ባካቾ እለወጣለሁ እቀየራለሁ ይበል እቀየራለሁ ሰይ
ياقوب اونتون تناغر ايه ميسوراچوت نغر كونفيشن يفلغا ستلمامدوت مجمريا كبدواچو نبر دغاقماچو ستارغوت انداندو تقسم يفلغا ያብር ማሃሪ ነው ይያለ አሁን በዛ መጽ ነው ያለው እየሞተ ነው ግን ሰውየው እግዚአብሔር አምላክ ዛሬ እንደዚህ ይላቸዋል ያቆብ አይደላችሁ አሜን በቃ የተናዘዘን ሰው ዛሬ ይቀይረዋል ዛሬ አሜን መለኮታዊ መነካካት ይሆነለታል አሜን ያ ሰው ነኝ የሚል ሰው እጆቹን ያንሳ እግዚአብሔር አምላክ ይቀይራል ይለውጣል አንድ ሰው እጆቹን ያንስቶ እኔን ኃጢያተኛውን ማረኝ ይበል ባካችሁ እኔ ኃጢያተኛውን ማረኝ እኔን ደካማውን ሰው ማረኝ ይበሉ እኔን ደካማውን ሰው ማረኝ ይቅር በለኝ ይበሉ ይቅር በለኝ ስለተከታተላችሁን እናመሰግናለን ያኑንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ frequency 11605 symbol rates 45000 polarization horizontal andihum hullegize yeminlekkachun adadis programoch indidersu prophet deresalaqaw hezbar anointing tv channel yemilon subscribe yadirgu yeminlekkachu adadis videoch besaatu qadmo indidersut degmo yedewul milktwan ichanu በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲጽናኑበት ይሁን በእግዚአብሔር የተወደዳችሁ ውድ ያኑንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 02 ሳቢያም ብሪጅ አዲስ ገራጃ አጠገብ ያገኛል የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኑንቲንግ ቲቪ